የሕይወት ገጾች ሳምንታዊ ቴሌቪዥን ፕሮግራም ራሴን በከባድ ሁኔታ ያመኛል። በጣም ብዙ ነገሮችም ያስጨንቁኛል። ስለብዙ ነገር እየተጨነቅኩ ሌሊቱን ሙሉ እንቅልፍ ባይኔ ሳይዞር ነው ያደርኩት። በጣም ከባድ የድካም ስሜትም ይሰማኛል። የመበሳጨት ስሜትም ይሰማኛል። ስንቶቻችን በእነዚህና መሰል የጭንቀት ህመሞች እየተጠቃን ይሆን? በዚህ ርዕሰ ጉዳይ ዙሪያ ሰፋ ያለ ውይይት ለማድረግ የአእምሮ ህክምና ስፔሻሊስት የሆነውን ዶክተር ግዛቸው አስናቀን እየጠበቅኩ ይገኛል። ለክለብ ደብናልሽ ይላል ማለት አመሰግናለሁ። ዶክተር እንግዲህ በዚህ ሳምንት ልጋብዘ የፈለኩት የተለያዩ ስሜቶች ይሰሙኛልና ከባድ የሆነ የራስ መታት ስሜት በጣም አብዝቼ መጨነቅ እና የተለያዩ የብስጭት የንዴት አይነት ስሜት ይሰማኛልና ስለዚህ ጉዳይ ሰፋ ያለ ውይይት እንድናደርግ ነው ፈልጌ ጋብዝኩ። መልካም እንግዲህ እነዚህንና መሰል የጭንቀት ምልክቶች በብዙ የማህበረሰባችን ክፍል ላይ የሚስተዋል ነው። ለነዚህ ችግሮች መፍትሄ የሚጠቁም ጥልቁ ውይይት በፕሮግራማችን እናደርጋለን። በስነ ልቦና አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኩሩት ዝግጅቶቹ እያዝናና ከናንተ ጋር ቆያል። ውድ ተመልካቾቻችን በዚህ ሳምንት በሕይወት ገጾች ፕሮግራማችን ስለ ጠቅላላ ጭንቀትና ህክምናውን በተመለከተ ውይይት እናደርጋለን። በአማራ ሚዲያ ኮርፖሬሽን ይጠብቁን። ለፕሮግራሞቻችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በድጋሜ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምባ ፖድካስቲንግ ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ነው።